ሰላም ጤና ይስጥልኝ። እንደምን ዋልሽ? እግዚአብሔር ይመስገን። ከስምሽ ልጀምርና ከዛ ምንሳሪበት በምን ሙያ እንደተሰማራሽ ከእንደገና ደግሞ እኔና አንቺ እንደዚህ ያገናኘን ምን እንደሆነ አጠራጠራያሽ ነገር። እሺ፣ ስሜ መምህር ተሰፋሽ ወልደ አረጋይ ይባላል። የማስተምረው ፈለገ ወርዳኑ ሳጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት ነው። ያው በስራ ላይ እንግዲህ መምህር ነኝ። 35 ዓመት አስተምሬያለሁኝ። እኔና ዘኪን ያገናኘን የበጸሎት መሐመድ ጉዳይ ነው። ምክንያቱም በጸሎት መሐመድ ጠፍታብን ነበር። በአጋጣሚ የባዩሽ ኮልፌዎች በፌስቡክ ላይ አግኝተው ለቀዋት ነበር። እጅግ በጣም እግዚአብሔር ይስጣቸውና እነሱ ባረጉት በግሩፓቸው ላይ ስለለቀቁት ብዙ ሰዎች ተቀባብለውት እኛም ፌስቡክ ላይ ስናይ አግኝተናታል። ልደታ ፖሊስ ጣቢያ ላይ 5ኛ እዛ ሂጅ ያመጣኋት። እግዚአብሔር ይባርክ። እንግዲህ ዘኪም ትልቁ ለታ ነው በዚህ ቤት ሰው ውስጥ ይወት ግን የከፈልከው ዋጋ። እንግዲህ ግንኙነታችን በዚህ ላይ ተመሰረተ ነው፣ በጸሎት መሐመድና ቤተሰቦቿ እና በጸሎት እንሳቃቸው። 3 ቤተሰቦች ናቸው፣ እናትየዋና 2 ልጆቿ፣ ሁለቱም ሴቶች ናቸው። የእነሱ ችግር ደግሞ ከማንም ቤተሰብ የተለየ ነው። እጅግ በህይወት ውስጥ ሰው ሆነ መፍረድ ማችለው መናገር ማትችለው። ምክንያቱም እነሱን የረዳ ሰው ራሱ እግዚአብሔር እንዳገለገለ ይቆጠራል። ምክንያቱም የማያውቀውን አምላክ ነው የሚያመልከው። አሁን እነዚህ በህይወት ዘመናቸው ተደስተው የማያውቁ ተረድተው የማያውቁ የተገፉ ሰዎች አኗኗራቸው፣ በተለይ በጸሎት የኦቲስቲክ ልጅ ነች፣ አትናገርም። ኤልሳቤጥ እንደገና ደግሞ በህመም ምክንያት ጥቃትም ደርሶባት የ8ኛ ክፍል ተማሪ ነበረች፣ ጥበበ ገበያ አትማርም። በተጨማሪ እጅግ ዘግናኝ የሚያደርገው በቀለች እናታቸው በቀለች ቦጋለ እናት ምን ያክል ዋጋ እንደምትከፍል ምን ያክል ችግርን እንደምትረዳ በስቃይ ውስጥ እንደምታልፍ። አንደኛ ስራ ሳይኖራት ነው የምታሳድገው፣ ማንም ቤተሰብ አይረዳትም። ሁለተኛ ደግሞ ልጆቿ ከእጇ ውስጥ እንዳይወጡ ለተደራራቢ የአእምሮ ህመም የዳረጋት የበጸሎት ችግር፣ እንደገና ተጨማሪ ኤልሳ ችግር። ልጆቹ ጠፍተው አይገኙም፣ ከጠፉ ታዛቢ ቤተሰብ የላትም። ይህ ሁሉ ነገር ተደራርቦ እንግዲህ ለአንዲት ሴት እናት፣ እኔ አሁን 5 ጤነኛ ልጆች አሉኝ፣ የልጅ ልጆች አሉኝ፣ ለአንዲት እናት ምን ያክል ዋጋ እንደሚያስከፍል አሁን እኔ እንደምናገረው ሳይሆን ሰው በመሆንህ ውስጥህ የሚነካ አኗኗራቸው ደግሞ ዘግናኝ። አሁን የትምህርት ቤት ምገባ ተማሪዋ በጸሎት ናት። የትምህርት ቤት ምገባ ላይ ከሰኞ እስከ አርብ ቢበሉ ቅዳሜና እሁድ ምን ይበላሉ? ሁለተኛ ደግሞ እጅግ ዘግናኙ ከሰኞ እስከ አርብ ጠዋት ቁርስ አለ፣ ምሳ አለ። አዎ፣ እኛም እነሱ በመጡበት ሰዓት ይመገባሉ። ትምህርት ቤት የትምህርት ቤት መገባስ ባይኖር እንዴት ነው የሚኖሩት? የእነዚህ ሰዎች እጣ ፈንታቸው ወደፊት ምንድን ነው? ቀጣይነት እርዳታ የሚፈልጉ ናቸው። አሁን ስለ እነሱ ስታስረዳ በቃ ምን ያክል የህይወት ግብ ግብ ነው፣ ምን ያክል ዘግናኝ ነው። ምን አይነት እናት ብትሆን ይህን ሁሉ ችግር የምትችለው? አንደኛ ጤነኛ አይደለችም፣ የያዘቻቸው ልጆች ሁለቱም ጤነኛ አይደሉም። በጸሎት አሁን ትንሿ ልጇ ናት፣ መናገር አትችልም፣ የኦቲስቲክ ተጠቂ ናት። ብትጠፋ እንዴት ነው የምትገኘው? ስለ አመጋገቧ ስለ ንጽህናዋ ደክማ ይቺ ሴት ሳይኖራት ነው ታግላ የምትይዘው። ድጋሚ ደግሞ ኤልሳ በጤንነቷ ጉዳይ መቼም የፍቅር ህይወት እንደምታየው ነው አባብሏት፣ ጥቃት ደርሶባታል። ምንም በማታውቀው ደፋሪዋ እንኳን አልተያዘም። ጥቃት ያደረሰባት ሰው እንኳን አባቷ በህይወት የለም። ለመክሰስ ሙከራ አድርጎ ነበር፣ አባቷ በህይወት ስለሌለ ደፋሪ ሰው አስቀምጦ አይደፍርም። ክሱ እንደተጀመረ አባቷ አለፈ። እንግዲህ ያው የደፋሪው ቁጥር እየበዛ ይመጣል ማለት ነው። ህግ የህግ ዋስትና የለም። የሚኖሩት ወረዳ 14 መጠለያ ላይ ነው።
አሁን መጥለያው በሸራ ሳይሆን አካባቢው መጥለያ ነው የሚባለው። በቀበሌ ውስጥ ያው ወረዳ ውስጥ የሚኖሩ ምክንያቱም ወረዳው አረዳትም እንዳይባል አሁን ልጅቷ ታስቸግራለች። የጎረቤት ሰዎች ሰላም አይሰጧቸውም። ልጅሽን ያዥ ይላሉ። እንቅልፍ የላትም እናትየዋ በተለያየ ችግር ምክንያት ያው ለጤናቸው ተብሎ ነው የመጡት። እዚህ ሲሰጣቸው ግን ጤንነት ምቹ ነው ወይ? መቼም ሲኖሩ ምቹ ሁኔታ ነው። እዚህኛው ቤት ገቡ። እናንተ ወጣቶች ናችሁ፣ ነገ አይን አይቶ ልብ ይፈርዳል። አሁን እኔ አስተማሪ ነኝ። እንደ ሌላው አያቶች እንኳን በዚህ ቤት ውስጥ አይኖሩም። ምክንያቱም ከታች ግራውንዱ 10 ሰው ይደበቃል፣ እስር ቤት ይመስላል። እንደው በትንሹ ባልዋሽ እንኳን 20 ሰው በዚህ በሸለቆ ውስጥ ገብቶ ጥግ ድረስ ይገባል። ይሄ ከላይ ቤት ነው፣ ከታች ደንቡ እንዳለ በሸለቆ ነው። ምክንያቱም ከቤቱ ኋላ ላይ የምትመለከቱት በጸሎት ደግሞ ስለማታቅ እናቷን ደስታ ይሁን ጨዋታ ይሁን ስለማታቅ እዚሁ ተደብቃ ጠፋባታለች። ብዙ ሰዓት ዞራ ደግሞ ስትፈልጋት ከዛው ስትወጣ ታገኛታለች። አውሬስ ቢበላ ትላትሎችስ ቢኖሩ እባብስ እንደ በመሬት ውስጥ የሚቀበሩ ትሎች ላይኖሩ ይችላሉ። እኔ ይሄ ቤት ተነስቶ ራሱ ቀበሌው እንደ ይህንን ፕሮግራም የሚመለከት ሰው ካለ የእናንተን ፕሮግራም ጠባብ ቤት ሆና ትንሽዬ ቤት ይሄ በእጅ እየነካሁኝ ማሳይህ ቤት ጎበዝ። አሁን ይሄኛው ቤት እንደምትመለከቱት ከላይ ጣውላ ሊመስል ይችላል፣ ነገር ግን ከውስጥ ደግሞ ጉድጓድ ነው። ይህንን ፕሮግራም አይቶ ቤቱን የሚሰራ ሰው ቢገኝ ይሄ በእጅ የምነካው ሙሉ በሙሉ ወደ ጣራው ተዘግቶ ከታች ያለው ቤት ደግሞ ይሄ ፎቅ የሚመስለው ጣውላው ወደ ውስጥ ማንም ሰው ገብቶ የሚያይ እሷን ሊረዳ የሚመጣት ሰው ሁሉ ቢያይ 20-33 ይደበቃል። ቤቱ የሚሰራበት ሁኔታ ቢኖር በጸሎት እንደዚህ እንደምታያት ታስቸግራለች። ይህንን ፕሮግራም የሚያዩ ሰው ሁሉ የክርስትና እምነትም ተከታዮች ሆኑ የሙስሊም እምነትም ተከታዮች ብትሆኑ እጅግ በጣም በቃ በዚች ዓለም ላይ የምንኖርባት ጊዜ አጭር ናት። የችኛዋን ቤት እንደው ለአንድ ሰው ይስራ ማለት ሳይሆን እንደው ለነፍሳችሁ ያደራችሁ እነሱን እንረዳለን ብላችሁ የተነሳሳችሁ ከዚህ በፊት በሚረዳት ሰው የባንክ አካውንት ከፍተንላታል። እንግዲህ በቀለች ቦጋለን ለመርዳት የምትፈልጉ ሁሉ በጸሎት እንዴት በጠረጴዛ ስር እንደምትሾልክ አይታችኋል። የእነሱን ህይወት ለመታደግ የባንክ አካውንት አላት በደብተሯ። በቀለችና ቤተሰቦቿን በህይወት ለማትረፍ በህይወት ለማኖር በተቻላችሁ አቅም እንረዳለን ያላችሁ ማንኛውም ሰው ከግለሰብ ጀምሮ ያቅማችሁን እንድትረዱን በተከፈተላት አካውንት በእሷ ካስገባችሁ እያንዳንዳችን ተረባርበን ቤቱን ለማሰራት እንችላለን። ማውጣት ይቻላል። መጪው ክረምት ነው። ይህንን ጊዜ እንድታልፍ በእግዚአብሔር ስም እንድትረዱን እናሳስባለን። አመሰግናለሁ። በጣም እግዚአብሔር ይስጥልን። በጣም ነው የማመሰግነው። Mm-hmm.
ኤልሳቤት መላኩ። ኤልሳቤት መላኩ የነሽ ስምስ? በቃለሽ ወካለ ነይ ቤተሰቤን ወዳቻለሁ አከብራቸው። እቴ በጸሎት መሐመድ ሷ የማውራት መናገራችልም 14 ቀበሌ መጠለያ ውስጥ 3 አመት ምግብ ወጣቶች ይያረዱና መንበለው ቦርቦር ይረዱናል ንስም ይረዱንን በላለ ከሌለ ደግሞ ዝም ብለን ተኛል። እኔ ስሙን አላቀም ቸርቼቱ ጋ ነው ስለው ወደዚህ ነው አለኝ። ወደዚህ አሳይሻለሁ ብሎ እየድን ይያለ እህት የለኝም እኔ ቤት ነው ምታርዝ ዛሬ በግድ እኔ ቤት ታርያለሽ ምናም ከቸርችስት ወጪ ደውልኝ አለኝ። ከዛ ከቸርች ሶጣ ደወልኩለትና ተገናኝተን ቤቱ አደርኩና አባቴ በህግ ከሰሰውና ከዛም በኋላ እየከሰሰው ያለ ክሱን ሳይጨርስ ሞተ። አባቴ የክሱ ወረቀት ምናምን ይዞ ለኔ ሰጠኝ ስለው የክሱን ወረቀት የከሰስክበትን ስለው እሱ ደግሞ እንደሚሞት አያቀማ። ከዛ ላልሰጥም ራሴ ጋር ነው የሚቀመጠው አንቺ ጋር ይጣፋል ምናምን አለኝና ሞተ። አሁን ጥቁር አንበሳ ታሞ ጥርሱን ሞተ። መቼ ነው እንደዛ አይነት የተከሰተው? 2 አመት ይሆናል። ስንት አመትሽ ነው? እኔ አሁን 20 አመቴ ነው። አመትሽ ነው? በ18 አመትሽ ነው ማለት ነው ወሲባዊ ጥቃት የደረሰብሽ? በ18 አመቴ ነው። እንዲከሰስ እንዲፈረድበት በህግ ጥላ ስር እንዲሆን ትፈልጊ ነበር አይደለም? እንዲከሰስ ፈልጋለሁ ተከሶ ፍትህ እንዳገኝና እንዲረዳ። እየተማርሽ ነው? ካልተማርሽ ደግሞ ለምን አቋረጥሽ? እሷን አስመዝግቢን ስላት አሞሻ ላይ አትመዘገቢን ብለኝ ከዛዛ ጥበብ ሄድና መሸኛ ልናውጣ አስተማሪዋ የለች መሸኛ የምትሰጠው ከሰዓት ነው ብላ ነበር ብራ ሊያዝንምና ብር ሳንይዝ እናመጣልሻለን ስነለት አይ አይቻልም ወዲው ብር ከፍላችሁ 50 ብር ነው መተመሸኛም ተወስዱት አለች። ሰርተፍኬቱን ቀደርኩት ተናድጄ ማለት ነው ያለፍኩበት ነው ደዘት። አማር ግን ትፈልጊያለሽ አይደል? አማር ፈልጋለሁ። የሚያስተምርሽ ሰው ቢገኝ? አዎ የሚያስተምርኝ ሰው ቢገኝ አማር ፈልጋለሁ። በቀለች ወጋለ ልጆቼ እቺ የመጀመሪያ ልጄ ናት። በልጅነቴ ነው ወለድኳት። ከዛ ይያት ወረዛ ደባል አንዱ ጋር ገባሁና እዛ እንትስል ሳሳድጋት በዛው ከዚች ልጅ አባት ጋር ተገናኘን። ከዛ ክፍለ ከተማ ቦታ ሰጣን እዛ 12 ቀበሌ ጋር ማለት ነው። ከዛ ነግዳለሁ። አታውራም ሳዱዳ ነች። እረፊ አረፊ ምን ገራለሽ? እና ከተማና ቀበሌ ቦታ ሰጠን 12 ቀበሌ ጋር ምድር ባቡሩ ጋር ማለት እዛ ጋር ዶሮ ሸጣለሁ። በጣም ገበያ አለኝ። ከዛ በኋላ በዛው ድንጋይ አርጉኝ በቃ ምንም አላውቅም። እሸጣለሁ እሱ ወስዶ ባንክ ቤት ይከታል። ሸጣኔ ይነግዳለሁ እሱ ወስዶ ባንክ ቤት ይከታል። 10 አመቱ ነው ቤት ከተሰጠኝ እዛ መጠለያ 10 አመቱ ነው መጠለያ ከተሰጠኝ እዛ ነበርኩ 14
ይሄኛው ስንት ጊዜ? ይሄ 3 አመት ነው። ይሄ 3 አመት? አዎ። ያ እዛ 8 አመት ነው ምናምን? 7 አመት። እሺ። አዎ። እቺኛው ቤት ከተሰጠሽ ግን 3 አመት ነው። 3 አመት ነው? አዎ። ክረምት ላይ እንዴት ነው ቤቱ? ክረምት በቃ አረ ላይ ዶፍ ነበር። ቀና ማለት አንችልም። አልጋይንም ጥዬ ብርድ ልብሴን ጥዬ ልብሴን አውጥቼ የበስ አቃጥየው አንድ መሶቤን ሳይቀር አውጥቼ ጥየው ነው። ዝናብ ወርዶብን ማለት ነው። ዶፍ እየወረደብን ማለት ነው። የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን፣ ህጻናት ጭምር የእህታችን የወይዘሮ በቀለች ቤተሰብ እንደምታዩት በብዙ ፈተናና መከራ ያለፈ እያለፈም ያለ ቤተሰብ ነው። ማገዝ ይገባናል። እንደምትመለከቱት ቤቱ ለኑሮ የሚመች ቤት አይደለም። ሁላችንም 5-10 ብለን ተባብረን እናሰራላቸው። የቤት አስቤዛም በተቻለን አቅም እናግዛቸው። ስልክ ቁጥር አለ፣ የባንክ አካውንትም አላቸው። ቀደም ብሎ እንደተነገረን እነሱንም አንዳንዴ እየመጣች የምትጎበኝ የፈለገ ዮርዳኖስ መምህርት የሆኑት ቅድም እንደነገሯችሁ ይህን ቤተሰብ ማገዝ ይገባናል። ከዚህ ቤተሰብ ውስጥ እናትም ሁለት ልጆችም ትንሽ በኑሮ ጫና ምክንያት የአይምሮ መጨናነቅ ወይም ደግሞ የስነ ልቦና ችግር ውስጥ የወደቁ ናቸው። ስለዚህ በተቻለን አቅም ይህንን ቤት በማደስ ያለውን ሁኔታ ቀየር በማድረግ አይምሯቸውም እንዲመለስ፣ እናቲቱ ደግሞ በሰርታ መውጣት ትችላለች። ልክ ነኝ አይደል? አሁን የሚያግዝ ሰው ቢገኝ መስራት ትችላለች። አሁን ትንሽ እየዳንኩ ነው። በተቻላችሁ አቅም እንደምታዩት መስራት ትችላለች። ስለዚህ የምትሰራበትን ነገር እናመቻች፣ ቤቱን የምንስራላት። በተቻለን አቅም የራሳችን አስተዋጽኦ እናድርግ። ስልክ ቁጥር የራሳቸው ስልክ ቁጥር አለ። እነሱ ማግኘት የምትችሉት ያው በመምህርቷ አማካኝነት ስለሆነ በመምህርት አሰፉ ስልክ በኩል ታገኟቸዋላችሁ። የመምህርት አሰፉ ስልክ 0925 00 4319 ነው። እንደዚሁም ደግሞ የባንክ አካውንት አለሽ አይደለ? የባንክ አካውንት አለሽ አይደል? እስቲ ስጪ። ይሄ ደግሞ የምትመለከቱት የባንክ አካውንት በቀለች ቦጋለ ነው አይደለ? በቀለች ቦጋለ የኢትዮጵያ ንግድ ባንክ፣ የኢትዮጵያ ንግድ ባንክ በቀለች ቦጋለ 1036 35 17 54 8 በዚህ የባንክ አካውንት የምትችሉትን እያገዛችሁ ይህም ቤተሰብ ማገዝ ይገባል። ቤቱ እንግዲህ እንደምትመለከቱት ነው። ግራውንዱ እዩት። በእንደዚህ አይነት ሁኔታ እቺ መናገር የማትችለው ወይም የኦቲዝም ተጠቂዋ እሷ እዚሁ ጉድጓድ ውስጥ እየገባች አንድ ነገር እንኳን ብትሆን አስቡት። ስለዚህ ይህንን ደፍነን ሙሉ በሙሉ ሊሹ አድርገን ከተቻለ በብሎኬት ካልተቻለ ደግሞ በሌላ አማራጭ ይህንን ቤት ሰርተን ከሌሎችም ቁሳቁሶች ጋር እነዚህ ቤተሰብ ምቹ ህይወትን እንዲኖሩ ብናደርግ ከእግዚአብሔር ዘንድ በረከትን ለህሊናም እርካታ እናገኛለን ማለት ነው። እንግዲህ በእንደዚህ አይነት ሁኔታ እንዴት እንደዚህ አይነት ቤተሰብ ሊኖር እንደሚችል እንኳን ለነሱ ለሙሉ ጤነኛ ለሆነ ሰው እንኳን አስቸጋሪ ነው ቤቱ። ስለዚህ በተቻለ አቅም የሰማይ ቤታችን እንዲሰራ እኛም ደግሞ በምድራዊ ህይወታችን ይህ እንደዚህ አይነት የአቅመ ደካሞችን ቤት በመስራት ለከቱት ቤቱ አንድ ይሄ በጣም ብዙ ክፍተት አለበት። ከእንደገና ደግሞ ከታችም በጣም አስቸጋሪ ነው። እዚህ ጋር ኤሌክትሪክ እንዴት እንደሆነ የምታዩት ነው። ስለዚህ በተሻለ አቅም ለዚህ ቤተሰብ መድረስ መቻል አለብን። የቤት አስቤዛ እኛ ለዛሬ አንድ መኮሪንና እንደ የተወሰነ አልባሳት ነው ይዘንላቸው የመጣ ነው። ያ ከሳምንት ወይም ከሁለት ቀን ከሶስት ቀን አያልፍም። እና ሌሎቻችንም ደግሞ በተለይ እናታቸው በቀለች ነው እናታቸው በቀለች መስራት ትችላለች። ወደ ስራ ብትሄድ ሙሉ ጤነኛውና ልጆቿ ማስተዳደር ትችላለች። ስለዚህ በዚህ አጋጣሚ ይህን እንድናደርግ እግዚአብሔር ኃይልና ብርታቱን ይስጠን። አይዟችሁ እንግዲህ እሺ፣ ተስተካክሎ ቤቱ ተሰርቶ አንቺ ቡና እዚህ ጋር አፍልተሽ ፏ የምንልበት ጊዜ ይመጣል። እሺ፣ አይዞሽ፣ ሰላሙን። እሺ፣ ቻው።